በህይወቴ ያላየሁት ስቃይና ደስታ የለም። አንድም ቀን ከእናትና ከአባቴ ጋር ቁጭ ብዬ ሳልጫወት የቤተሰብ ፍቅር ሳላውቅ ሳላገኝ አድጌያለሁ። ትምህርቴንም መማር የቻልኩት እስከ 8 ብቻ ነው። ህይወቴ በሙሉ አስቸጋሪ የሆነብኝ ወላጆቼን ካጣሁ በኋላ ነው። Thank you.
የማደርገውን አድርግና ወደ መጣውበት መልሰኝ። ሰላው በጥፊ መጣኝ። ሰማይና ምድር ዞረብኝ። ተዝለፍልፌ መሬት ላይ ወደቅኩ። ለምን ያህል ሰዓት እንደሆነ አላውቅም። ከተወሰነ ሰዓት በኋላ ስነቃ ጫካ ውስጥ ራቁቴን ተዘርሬያለሁ። አካሌ በድን ሆኗል። የውሻና የድብ ጩኸት ብቻ ነው የሚሰማው። ሰውነቴን ሳየው ምንም አለበስኩም። የተኛውበት መሬት ደም በደም ሆኗል። የሰውየው ጭካኔ ዘገነነኝ። ክብረ ንጽህናኝ በዚህ መንገድ መውሰዱ ሳያንስ አካሌ መሸፈኛ ጨርቅ እንኳን ሳይተውልኝ በተኛውበት ትቶኝ ሄዷል። እዚህ ጫካ ውስጥ የጅብ ራስ ከመሆን ብዬ የሞት ሞቴን ራቁትነቴን ለመሸፈን እየሞከርኩ ጉሪያጭን ብዬ በደመ ነፍስ ሮጥኩ። አስፋልት ዳር እንደደረስኩ መኪና እንዲያቆምልኝ መለመን ጀመርኩ። ነገር ግን ሰዎች እብድ እየመሰልኳቸው ትተውኝ ይሄዳሉ። ተስፋ የመቁረጥ ስሜት ከህመምና ከብርድ ጋር አሰቃየ። የመጨረሻ እድሌን ልሞክር እጄን ስዘረጋ አንድ ባለ መኪና አቆመልኝ። ከዛም መኪና ውስጥ አስገብቶ ሸሚዙን አውልቆ ሰጠኝ። ተቀበልኩና መልበስ ጀመርኩ። እጆቼን ግን ማዘዝ አልቻልኩም። ከዛ በኋላ ምን እንደተፈጠረ አላውቅም። ራሴን ሳትኩ። ስነቃ ነግቷል። የፀሐይ ብርሃን አይኔ ላይ አርፏል። ዙሪያዬን ተመለከትኩ። የማላውቀው ቤት ውስጥ ራሴን አገኘሁት። አንድ ሰው ከፊት ለፊቴ ቆሟል። የተፈጠረውን ነገር ነገረኝ። እኔም በወንድ ምክንያት እንደዛ ስለሆንኩ ምስጋና ላቀርብለት አልሞከርኩ። ከዛ በላይ ምንም ሊደርስብኝ ስለማይችል የለበስኩትን እንደለበስኩ ምንም ሳልናገር ተነስቼ ወጣሁ። ቤት የደረስኩት አምሽቼ ነበር። በእግሬ ብዙ መጓዙ አድክሞኛል። ጓደኛዬም ከቤት አልወጣችም ነበር። እየቀመች አገኘኋት። የተፈጠረውን ሁሉ እያነባው ነገርኳት። በደረሰብኝ ነገር ምንም ሳትደናገጥ እንደዚህ አይነት ነገር ይፈጠራል ብላ ቀለል አደረገችው። ከያዘችው ጫት አንስታ እንቺ ያዥበት ህመምሽን ያጠፋልሻል ብላ ሰጠችኝ። እኔም በመቀበል የመጀመሪያ የሱስ ህይወቴን ጀመርኩ። ከዛም አልኮል፣ ሲጋራ እያልኩ ቀጠልኩ። የሴተኛ አዳሪ ህይወት ጅማሬ በዚህ መልኩ ቀጠለ። ህይወቱን በዚህ መንገድ ቀላል ሆነልኝ። ይህን ቀፋፊ ኑሮ ከኔ በላይ የሚያውቅ ጠፋ። በቤተሰብ ማጣት፣ በወንድ ጥላቻ የገባሁበትን ስራ መተዳደር ያደረኩት፣ አዳዲስ ሴቶችን ሁሉ መቀበል ጀመርኩ። ከብዙ አመታት በኋላ ከእለታት በአንዱ ቀን አንድ መልከ መልካም ወንድ አናገረኝ። ልቤ ደነገጠ። ለወንድ እንዲሆናለሁ ብዬ አስቤ አላውቅም ነበር። እራት በልተን እየጠጣን ስናወራ መሸን። እስከ ዛሬ ከሚመጡት ደንበኞቼ ወጣ ያለ ነበር። እኔም ስራ ስለሆነ አዳር ስንት ነው የምትከፍለኝ ብዬ ጠየቅኩት። ደስ ያለሽን አለኝ። እኔም 2000 ብር ትከፍለኛለ አልኩት። ብዙ ብር ስለጠየቁት የመሳቀቅ ፊት እያሳየሁት አላመነታም። እሺ እከፍላለሁ አለኝ። ወዲያው በጣም ደስ አለኝ። ግን ምን አለ ጨምር አድርጌ በነገርኩት ኑሮ አልኩኝ በውስጤ። በዛ ተስማምተን መኪና ውስጥ አስገብቶ ይዞኝ ሄደ። የራቀኝ ሰላሜ ሲመለስልኝ ይታወቀኛል። ከሰዓታት ጉዞ በኋላ የቤቱን ውበት አጥሮ የሚመሰክርለት ውብ የሆነ መኖሪያ ቤት ውስጥ ይዞኝ ገባ። ለመሆኑ ይህን ቤት ታስታውሻለሽ? አለኝ። እኔም ግራ በመጋባት ስሜት አላስታውሰውም አልኩት። ከ8 ዓመት በፊት ራቁትሽን ጫካው ጋር አግኝቼሽ እዚህ ቤት ነበር ያሳደርኩሽ አለኝ። እኔም በመደንገጥ እና በመወዛገብ ስሜት እንዴት አስታወስከኝ? እንዴት አልረሳኸኝም? አልኩት። ከዛን ቀን በኋላ ለአመታት በየመጠጥ ቤቱ ሳፈላልግሽ ነበር ብሎ ብዙ ታሪክ አጫወተኝ። ብዙ ነገር አውርተን
ሰዓቱን ስመለከተው ከሌሊቱ 9 ሰዓት ይላል። እኔም አንገቴን ደፍቼ እንተኛ አልኩት በማፈር ስሜት። ለምን እንዳፈርኩ ለኔም አልገባኝም። እሱም ከቦርሳው ውስጥ ብር አውጥቶ ሰጠኝ። አንቺ ውስጥ ገብተሽ ተኚ፣ እኔ እዚህ ተኛለሁ አለኝ። አጠገብ ለአጠገብ ወዳሉት ሁለት መኝታ ክፍሎች እየጠቆመኝ በመገረምና በመደንገጥ አንገቴን እንደደፋ ወደ ጠቆመኝ ክፍል ገብቼ ተኛሁ። ጧት ስነሳ ቁርስ ሰርቶ አቀረበልኝ። ዛሬ መውጣት የለም፣ እዚሁ ነው ውለሽ የምታድረው ብሎ መጠኑን የማላውቀው ብር ሰጠኝ። የቀን ውጪ መሆኑ ነው። ከዛም ለተከታታይ 5 ቀናት ከእርሱ ጋር አደርኩ። የሚገርመው ነገር ግን 5ቱን ቀን ምንም አለማድረጋችን ነው። በ6ኛው ቀን ማታ እራት እየበላን ሊያገባኝ እንደሚፈልግ ነገረኝ። የዚያን ቀን ነው በወንድ ልጅ ምክንያት ያጣሁትን ክብር በወንድ ልጅ እንደተመለሰልኝ የገባኝ። ቀን ይጣለው ቀን ሲያነሳው ባይን ያየው። ያ ሁሉ ጊዜ አልፎ ከዛ ህይወት ውጥቼ የሁለት ልጆች እናት ሆኛለሁ። ሰፈራችን አካባቢም ሆቴል ከፍቼ በመስራት ላይ እገኛለሁ። ባለቤቴም ደህና ስራ አለው። ደስተኛ ህይወት እየመራ እንገኛለን።